አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማሊከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዛሬው ዕለት በተለያየ መሳጅዶች ህዝበ ሙስሊሙ የመጅልሱን ጉዳይ ዳር ሳያደርስ ከትግሉ አይመለስም በሚል ቃል የተለያዩ ባነሮች ተሰቅለው እንደነበር በተጨማሪም በራሪ ወረቀቶች እንደተበተኑ ለማወቅ ችለናል። ለአብነት ያህል በአየር ጤና በኢባዱር ረህማን በቄራ ሰላም መስጅድ በቤተል መስጅድል በባዩሽ በሸሆ ጀሌ የመሳሰሉ መሳጅዶች እንደተሰቀሉ መረጃዎች ይጠቁማሉ። የተበተኑ ወረቀቶች እንዲህ ይላሉ። እስከ መጨረሻው ያድምጡን። ጠቅላላ ጉባኤውን ማድረግ የሙስሊሙን መሪ ተቋም ለመታደግ ብቸኛና ዋነኛ አማራጭ ነው። በሚያዝያ 23 ጉባኤ ህዝበ ሙስሊሙ የመሪ ተቋም መስተካከል ዓላማውን ከዳር ለማድረስ የተወከሉትን 26 ዑለማዎችና 7 ምሁራን በደስታ ተቀብሎ አደራውን ሰጥቷል። ነገር ግን ብዙም ሳይቆይ አብዛኛዎቹ ዑለሞች እንዲገፉ ተደርገው የተቋሙ ጣፈንታ የመዝሃ ቁርቁስና ዋና አጀንዳቸው ባደረጉ ጥቂት የስራ አስፈጻሚ አባላት እጅ ገባ። የተገፉት ዑለሞች በተደጋጋሚ ጠቅላላ ጉባኤ እንዲደረግ ያቀረቡት አቤቱታም በእንቢታ ሲታለፍ ቆየ። ይህንን ግዙፍ ስህተት ለማረም በስራ አመራር ቦርዱ በኩል የ23 ዑለሞችንና ቦርዶችን ፊርማ በመያዝ ጉባኤ ለፊታችን ቅዳሜና እሁድ የጠራ ቢሆንም የተደረጉት ሙከራዎች እንዲከሽፉ ከውጭ አካላት ጋር ቁርኝት ፈጥሮ ለውጡን ለማደናቀፍ የሚጥረው ቡድን ግን ጉባኤው እንዳይካሄድ የሚቻለውን ሁሉ ጥረት እያደረገ ይገኛል። ሁላችንም ልናውቅ የሚገባው መሰረታዊ ነጥብ ጠቅላላ ጉባኤ የማድረግ ጉዳይ የመብት ሳይሆን የግዴታ ጉዳይ መሆኑን ነው። ጠቅላላ ጉባኤ የስራ አስፈጻሚ አባላቱ ተጠሪ የሚሆኑበት ዋና ተቋማዊ የተጠያቂነት መሰረት ነው። እንኳንስ አባላቱ ተደጋጋሚ ጥያቄ እያቀረቡ ይቅርና ባያቀርቡም እንኳን ወቅቱን ጠብቆ ጉባኤ መጥራቱ የስራ አስፈጻሚው ግዴታ ነበር። ጠቅላላ ጉባኤውን ከመሰብሰብ ባለፈ ሙስሊሙን ማህበረሰብ ሰብስቦ የማወያየትና ጥያቄውን የመመለስ ስራ የመስራት ግዴታም ነበረበት። ይህንን ግን ሊያደርግ አልፈቀደም። የትኛውም አካል ከጠቅላላ ጉባኤ ከሸሸ ከተጠያቂነት ሸሸ ማለት ነው። ይህም ህገ ወጥ ተግባራት ላይ መሰማራቱን የሚያውቅና ይነቃብኛል ብሎ የሚፈራም አሊያም ህገ ወጥ ተግባር ላይ ለመሰማራት ፍላጎት ያለው አካል መጅልሱ ውስጥ መኖሩን ያመላክታል። ስራውን በህጋዊ መንገድ ብቻ የሰራ አካል ጠቅላላ ጉባኤን በዚህ ደረጃ ሊፈራ የሚችልበት ምክንያት አይኖርም። ከዚያም ባለፈ ስራ አስፈጻሚ ቡድኑ ጠቅላላ ጉባኤ ለመጥራት ካልፈቀደ ተዋረዱን ጠብቆ በሌሎች አካላት ስብሰባው ሊጠራ እንደሚችል ህጋዊ አሰራሩ ይደነግጋል። ይህን ካልሆነ ኃላፊዎች ያሻቸውን ሰርተው ስብሰባ ባለመጥራት እስከፈለጉት ጊዜ ድረስ በስልጣን ሊቆዩና የህዝብን ሀቅ ሊበድሉ ቻሉ ማለት ነው። በተግባር አጣምረን ካየነው ስንነሳ አሁን ጠቅላላ ጉባኤ እንዳይካሄድ እየጣሩ ያሉት አካላት ባለፉት ወራት ህገ ወጥ ደብዳቤ ዎችን በመጻፍ እንዲሁም የተቋማዊና የዑለሞች መግባቢያ ሰነዱን እንዳይጸድቅ በማደናቀፍ ስንዝር እንዳይራመድ ሲያደርጉ የቆዩ በቀደመው የመጅልስ አስተዳደር ውስጥ ያሉ ሙሰኛ አመራሮችን ዳግም እንዲሾሙ ያደረጉና ቦርዱን ለማገድ ከመሞከር ጀምሮ በርካታ ህገወጥ ተግባራት ሲፈጽሙና ሲያስፈጽሙ የነበሩ ናቸው። ህዝብ አደራ ከጣለባቸው 26 ዑለሞች ብዙዎችን የገፉትም ጠቅላላ ጉባኤ ተጠርቶ ለፈጸሙት ወንጀል ተጠያቂ እንዳይሆኑ በመፍራት ነው። በመሆኑም ጠቅላላ ጉባኤ መደረጉ የሙስሊሙን መሪ ተቋም ለመታደግ ብቸኛና ዋነኛ አማራጭ መሆኑን ሁላችንም ልንረዳ ይገባል። ጠቅላላ ጉባኤ ካልተጠራ በስተቀር የውጭ አጀንዳ ተቀብሎ መጅልሱን እያበጣበጠ ያለው ቡድን ለተጠያቂነት ሊቀርብ አይችልም። ቡድኑ ያለ ተጠያቂነት ከታለፈ በድርጊቱ ዳግም የሚገፉበት ሲሆን ህዝበ ሙስሊሙን ወደ ቁጣ በመግፋት ለውጥረት መዳረጉ አይቀርም። በህዝበ ሙስሊሙና በመንግስት መካከል ውጥረት መፈጠሩ በተለይ ሀገራዊ ምርጫ በቀረበበት ወቅት ጥሩ ውጤት ሊኖረው እንደማይችል መገመት አያዳግትም። በመሆኑም ጠቅላላ ጉባኤው በታሰበው መልኩ ይደረግ ዘንድ ሁላችንም በማህበረሰባችን ላይ ግንዛቤ በመፍጠር ከምንም ጊዜ በላይ ነቅተን ልንጠባበቅ ይገባል። ከጠቅላላ ጉባኤው እንደ ህዝብ ምን እንደምንፈልግ ሁላችንም ልናውቅ ይገባል። ከጠቅላላ ጉባኤው የምንጠብቃቸው ክንዋኔዎች
ለሁለት አመታት ያክል የተቋሙን ምስረታ ከውስጥ ለማደናቀፍ ሲጥሩ የነበሩ አካላት ከቦታቸው እንዲነሱና እንዲጠየቁ ማድረግ የመጅልሱ የመዋቅርና የውለሞች መግባቢያ ሰነድ ባስቸኳይ ጸድቆ ስራ ላይ እንዲውል ማድረግ መጅልስ ከለውጡ መልስ ዳግም ያልተዋቀረባቸው ክልሎች ላይ ባስቸኳይ ዳግም በማዋቀር ለውጡ እንዲዳረስ ማድረግ የመጅልስ ህዝባዊ ምርጫ ከሀገራዊ ምርጫው በፊት ይልቅ ዘንድ አስፈላጊውን ውሳኔ ወስኖ ቀን መቁረጥ ጠቅላላ ጉባኤው ከዚህ ያነሰ ተግባር ፈጽሞ የሚበተን ከሆነ ትልቅ ኪሳራ መሆኑና ብዙ ውጥረት መፍጠሩ የማይቀር መሆኑ ሊታወቅ ይገባል። ህዝበ ሙስሊሙ የተቋሙን ጉዳይ በአላህ ፍቃድ ዳር ሳይደርስ በፍጹም ሊተዋ ይገባም። ለቀጣይ ትውልዶቻችን ህጋዊነትንና አቃፊነትን መሰረት ያደረገ ሁሉንም ሙስሊም ያለ መዝሃብና የሐሳብ ልዩነት በአባትነት የሚያቀፍና ህዝበ ሙስሊሙን አስተባብሮ ለሀገር ልማት ተሰላፊ የሚያደርግ መሪ ተቋም ማውረስ ካልተቻለን በእርግጥም የታሪክ ተወቃሾች እንሆናለን። አላሁ አክበር። ቀጣይ ወደ ሆነው መረጃችን ስንሸጋገር ሱዳን በግድቡ ጉዳይ ወደ ሁለተኛ አማራጭ እየተሸጋገረች ነው። ኦስማን ማርጋኒ ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ወደ ሁለተኛ አማራጭ እየተቸጋገረች መሆኑን ሱዳናዊው የፖለቲካ ተንታኝ ኦስማን ማርጋኒ ተናገሩ። ኦስማን ማርጋኒ በዛሬው ዕለት የህዳሴ ግድብ 10ኛ ዓመትን በማስመልከት በአዲስ አበባ በተካሄደው ሲምፖዚየም ላይ ከተነሱ ሐሳቦች ጋር በማያያዝ በስካይ ኒውስ ቀርበው አስተያየታቸውን ሰጥተዋል። በዛሬው ዕለት የኢትዮጵያ ባለስልጣናት ከህዳሴ ግድብ ጋር በተያያዘ ከሰጡት መግለጫ በመነሳት ካርቱም አሁን ላይ በግድቡ ግንባታና የድርድር ሂደቱ ላይ የአዲስ አበባን የቆየና የማይለዋወጥ አቋም እንደምትረዳ ተስፋ አድርጋለሁ ብለዋል። ኢትዮጵያ የተባበሩት መንግስታት ድርጅት የአውሮፓ ህብረት የአፍሪካ ህብረትና አሜሪካ በአደራዳሪነት ይግቡ የሚለውን ሐሳብ ውድቅ ካደረገች በኋላ ሱዳን አዲስ የዲፕሎማሲ ዘዴን ተጠቀም ይሆን በሚል ለቀረበላቸው ጥያቄ እኔ አይመስለኝም የሚል መልስ ሰጥተዋል። ለዚህም ምክንያት ካርቱም የጥንቃቄ እርምጃዎችን ጀምራለች የሚል ነው። ሱዳን የድርድሩ ጉዳይ እንደማያዛልቃት ተረድተው አሁን ላይ ከህዳሴ ግድቡ ጋር በተያያዘ ወደ ሁለተኛ አማራጭ እየተሸጋገረች ነው ሲሉ ተናግረዋል። በዚህም አማራጭ ሱዳን የውሃ ብክነትን ለማካካስ የጥንቃቄ እርምጃዎችን መውሰድና ውሃ ቀድማ የመያዝ እቅድ እንደምትከተልም አስታውቀዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከዜናዎቹ ጋር አብራችሁ የቆያችሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን ሰብስክራይብ ማድረጎን አይርሱ።